ኤርትራ በጠቅላይ ሚኒስተር አብይ አህመድ ስህተት ያልታሰበ በረከት አገኘች የአሜሪካ ባለስልጣናትና መንግስት በቀይ ባህር ጉዳይ ላይ ከኤርትራ ጎን እንቆማለን ማለታቸው ብዙዎችን በማስገረም ላይ ይገኛል አሜሪካኖች በትናንትና ዕለት ኢትዮፕያን አስመልክተው በተቀመጡበት ስብሰባ ላይ ኤርትራን ድንበሯን እንድታስከብር ለምን እንደፈለጉና በቀይ ባህር ላይ ጠቅላይ ሚኒስትር አብይ አህመድ ሰሞኑን ያነሱትን ሀሳብ በጦርነት ከሆነ በፍጹም እንደማይቀበሉት በግልጽ ተናግረዋል በምስራቅ አፍሪካ የአሜሪካ ዲፕሎማት የሆኑት ማይክ ሀመር በስብሰባው ላይ ቀባህርን አስመልክቶ ለቀረበላቸው ጥያቄ በሰጡት መልስ እኔ ጠቅላይ ሚኒስትር አብይ አህመድ የቀይ ባህርን ጉዳይ በፓርላማ እንዳነሱት ወዲያውኑ ደውዬላቸው አላማቸውን በግልጽ እንዲነግሩኝ ጠይቂያቸው የሰጡኝ መልስ ትንሽ ቢያጠራጥረኝ ም ይበል የሚያሰኝ ሆኖ አግኝቸዋለሁ በማለት ገልጸዋል ለመሆኑ ኤርትራ ያገኘችው በረከት ምንድን ነው የአሜሪካ ባለስልጣናት ለምን ኤርትራ መደገፍ አስፈለጋቸው ጠቅላይ ሚኒስትር አብይ አህመድስ ለማይክ ሀመር ቀይ ባህርን አስመልክተው ምን ነገሩት እውነት አሜሪካኖች እንደሚሉት ጉዳዩ መቋጫውን እያገኘ ነው ዝርዝሩን በስፋት ትሰሙታላችሁ ሱዳኖች በተለየ ሁኔታ ፐሬዳንት ኢሳያስን የወደዱበትም ሚስጥ ለ ለዓለም አጋሩ ጎረቤት ማለት ኤርትራ ለኤርትራ ህዝብ ልባችን ክፍት ነው በችግራችን ጊዜ ከፈጣሪ በታች ለደረሰልን ሁሉ ምስጋና ይገባው በማለት ለኤርትራ አድናቆታቸውን ልከዋል በተለይ የብዙዎችን ቀልብ የሳበችው የሱዳኑ ታዋቂ ጄኔራል በሚዲያ ቀርቦ ፕሬዳንት ኢሳያስ አፈወርቂ ለሱዳን ህዝቦች ሰላም ሲሉ ያቀረቡትን የመፍትሄ ሀሳብ በመናገር እኛ ሱዳኖች የኤርትራ መልካምነትንና ትብብርን መስካሪዎች ነን በማለት ለኤርትራ ፍቅሩን ገልጿል ሱዳኖች ኤርትራን ለምን ማመስገን ፈለጉ የሱዳኑ ጄኔራልስ ፕሬዚዳንት ኢሳያስን በተለየ ሁኔታ የወደደበት ሚስጥርስ ምንድን ነው ኤርትራስ በሱዳን የወደፊት አካሂድ ላይ ምን ምን ለማበርከት ወሰነች በዛሬ ቪዲዮ እነዚህን ወሳኝ ጉዳዮችን በዝርዝርና በስፋት አቀርባለሁኝ ቪዲዮውን ሼር ላይክ ና ሰብስክራይብ በማድረግ የቻናሉ የምን ጊዜም ታማኝና ምርጡ ቤተሰብ ይሁኑ እኛን ስለመ ሲመረጡ ከልብ መሰግናለን ኤርትራ በጠቅላይ ሚኒስተር አብይ አህመድ ስህተት ያልታሰበ ድጋፍ ከአሜሪካ አገኘች የአሜሪካ ባለስልጣናት በቀይ ባህር ጉዳይ ከኤርትራ ጎን እንቆማለን በምስራቅ አፍሪካ ላይ ሌላ የጦርነት ወሬ መስማት አንፈልግም ሲሉ መግለጻቸው ብዙዎችን እያነጋገረ ይገኛል እንደሚታወቀው ሰሞኑን ጠቅላይ ሚኒስተር አብይ አህመድ በቀይ ባህር ጉዳይ ኢትዮጵያ ያገባታል ቀይ ባህር በፓርላማ ቀርቦ ለውይይት መቅረብ አለበት ካሉ በኋላ የዓለም ሚዲያዎች ኢትዮጵያና ኤርትራ ቅራኔ ውስጥ ገብተዋል ሲሉ በስፋት ተደምጠዋል ምንም በጠቅላይ ሚኒስትር አብይ አህመድ ንግግር ላይ ኤርትራ ምላሽ ባትሰጥም ነገር ግን ከኢትዮጵያና ከኤርትራ ህዝቦች ዘንድ ለቀይ ባህር ጦርነት አስፈልግም ድጋሚ ሌላ ቁስል መፈጠር የለበትም የሚሉ ድምጾች በስፋት ተሰምተዋል የጠቅላይ ሚኒስተር አብይ አህመድ ንግግር ከኤርትራ ውጪ ጅቡቲንና ሱማሌንም ጭምር እንደሚመለከት ከተገለጸበት ጊዜ ጀምሮ የጅቡቲ መንግስት ኢትዮጵያን በመውቀስ ኤርትራ ሱማሌና ጅቡቲ ስለ ጉዳዩ በጋራ ተቀምጠው መምከርና መከላከል እንዳለባቸው ገልጸዋል ታዲያ የቀይ ባህርን ጉዳይ በቅርብ ርቀት ስትከታተለው የነበረችው አሜሪካ በትላንትና ዕለት የቀይ ባህርን ጉዳይ በማንሳት በባለሥልጣኖቿ በኩል የመከረችበት ሲሆን ጉዳዩ ወደ ጦርነት የሚያመራ ከሆነ የአሜሪካ ህዝብ ከኤርትራ ጎን እንደሚሰለፍ አሳውቃለች የአሜሪካ ባለሥልጣናት በኤርትራ ድንበር አሜሪካም ይሁን ኢትዮፕያ እንደማያገባቸው በመግለጽ በምስራቅ አፍሪካ በፍጹም ከአሁን በኋላ ቀይ ባህርን ተንተርሶ ጦርነት እንደማይፈልጉ አጥብቀው ተናግረዋል የአሜሪካ ኮንግረስ ስለ ጉዳዩ በምስራቅ አፍሪካ የአሜሪካ ዲፕሎማት ለሆኑት ለማይክ ሀመር ጥያቄ አቅርቦ በቀይ ባህር ላይ ቀጣዩ የኢትዮጵያ እቅድ ምን ምን እንደሆነ በዝርዝር ምላሽ እንዲሰጣቸው ገልጸው ነበር ታዲያ ማይክ ሃመርም ጠቅላይ ሚኒስትር አብይ አህመድ የቀይ ባህርን ጉዳይ እንዳነሱ ወዲያውኑ በስልክ ና ኢትዮጵያ ስለ ቀይ ባህር ምን እንዳሰበች እንደነገሯቸው ለአሜሪካ ኮንግረስ አቅርበዋል ማይክ ሃመር ምንም እንኳ በጉዳዩ ላይ ፍራቻ ቢያድርባቸውም ነገር ግን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የቀይ ባህር ጉዳዩን ተንተርሶ ያነሳችው ጉዳይ ፈጽሞ የጦርነት ሳይሆን የንግድና የሰላም ጥያቄ እንደሆነና ኢትዮጵያ ከጎረቤቶቿ ጋር በትብብርና ሁሉንም በማከለ መልኩ ለመስራት ዝግጁ መሆኗን እንደገለጹላቸው ለኮንግረሱ ተናግረዋል አሜሪካ በቀይ ባህር ጉዳይ ላይ ኤርትራን ደግፋ ኢትዮፕያን የነቀፈችበት ሁኔታ ብዙዎችን ቢያከራክርም ነገር ግን አሜሪካ የቀይ ባህር ቀጠና ከኤርትራ ውጪና ተቃራኒ ሆኖ ማሰብ ከፍተኛ አደጋና መዘዝ ማምጣቱ እንደማይቀር በጥልቀ ስለተረዳች መሆኑ የአሜሪካ ባለስልጣናት ገልጸዋል አሜሪካ ምንም እንኳ ኤርትራ ላይ ማዕቀብ በመጣል ቀይ ባህርን ለመቀራመት ብታስብም ነገር ግን የኋላ ኋላ የአሜሪካ ልፋት ከንቱ ሆኖ ኤርትራ በቀጠናው ላይ ያልታሰበ ሲሳይና በረከት ያለማንም እርዳታ ለማግኘት ችላለች ኤርትራ ማታለልና ማሸነፍ ከባድ መሆኑን የተረዳቸው አሜሪካ በአሁኑ በጠቅላይ ሚኒስተር አብይ አህመድ የቀይ ባህር ጥያቄ ላይ ኤርትራ መደገፏ የግድና የሚጠበቅ መሆኑ ግልጽ ነው ከኢትዮፕያም ይሁን ከኤርትራ በኩል በአሜሪካ የቀይ ባህር ምክክር ላይ ምላሽ ያልተሰጠ ሲሆን ነገር ግን አሜሪካ በፍጹም ቀይ ባህር ላይ ጦርነት እንዲነሳ እንደማትፈቅድና ኤርትራ በሀገሯ ድንበር ያሻትን መወሰን መብቷ እንደሆነ አሳውቃለች ኤርትራ ብዙዎችን ባስገረመ መልኩ በጠቅላይ ሚኒስተር አብይ አህመድ ንግግር ምላሽ ሳትሰጥ እስካሁን ብትቆየም ነገር ግን በትናንትና ዕለት ኤርትራ ከጎረቤት ሀገራት ጋር ፍጹም ሰላምን ብቻ እንደምትፈልግ በይፋ አሳውቃለች ሱዳኖች ፕሬዝዳንት ኢሳያስ አፈወርቂን በተለየ ሁኔታ የወደዱበት ሚስጥር ለዓለም አጋሩ ታዋቂው የሱዳን ጄኔራል በሚዲያ አቅርቦ ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ያላቸው ክብርና አመለካከት እስካሁን እንዳልተቀየረና ጊዜም ለሱዳን ህዝቦች ሰላም የበኩላቸውን ተማበርከት እንዳልቦዘኑ በመግለጽ ሱዳኖች ለኤርትራ ህዝብና መንግስት የማይረሳ ትልቅ ክብር እንዳላቸው ገልጸዋል እንደሚታወቀው ከዚህ በፊት የምስራቅ አፍሪካ ሀገራት በሱዳን ጉዳይ ጣልቃ እንግባ ሲሉ ኤርትራ ሁሉንም ባነጋገረ መልኩ ሱዳኖች የራሳቸውን ጉዳይ ራሳቸው ይፍቱ ከኛ የሚጠበቀው መድረኩ ማዘጋጀት ነው በማለቷ ከሱዳን ህዝቦች ዘንድ ታላቅ ጭብጨባና ክብር ለማግኘት አስችሏታል ታዲያ በትላንትና እለት የኤርትራ ጥበብ የተሞ ላበት መፍትሄን በማንሳት ሱዳኖች ኤርትራ ከጎረቤት ሀገራት በላይ ለሱዳን ህዝቦች አለው በማለቷ ምክንያት ትልቅ ምስጋና እንደሚገባት በስፋት ሲገልጹ ታይተዋል ሱዳኖች ኤርትራን በማመን ከዚህ በፊት ለድርድር አስመራ የተቀመጡ ሲሆን ነገር ግን ሌሎች የምስራቅ አፍሪካ ሀገራት በተደጋጋሚ ወደ ሀገራቸው መጥተው እንዲወያዩ ሲጋብዟቸው አሻፈረኝ በማለት ከኤርትራ ውጪ ማንንም አናምንም ሲሉ ተደምጠው እንደነበረ ይታወሳል እሺ ተመልካቾቼ ለዛሬ የነበረኝ መረጃ ይህን ይመስል ነበር ቻናሉ እናንተ በመሆኑ ቪዲዮውን በተመለከተ ያሻችሁን አስተያየት ኮመንት ላይ አስቀምጡ ቪዲዮውን ሼር ሰብስክራይብ እና ላይክ በማድረግ የቻናሉ ቤተሰብ የሆኑ ቻው አመሰግናለሁ